እጅግ የተወደዳችሁና የተከበራችሁ ህዝቦች ለ11ኛው የኢሃዴግ ድርጅታዊ ጉባኤ ድምቀት ከአቀባበል ጀምሮ ዛሬም በመዝጊያው ላደረጋችሁልን ድንቅ ስነ ስርዓት በኢሃዴግ ጉባኤተኛ ስም ላመሰግናችሁ ወዳለሁ። አስራንደኛው የኢሃዴግ ድርጅታዊ ጉባኤ በውቢቷ ከተማ በሐዋሳ ላለፉት 3 ቀናት ሲያደርግ የነበረውን ለሚቀጥሉት 2 ዓመት ተኩል መንግስታችን የሚመራበትን ስትራቴጂዎች፣ ታክቲኮች፣ አቅጣጫዎች ያመላከተበትና ፍሬያማ ውይይት ከማድረጉን ባሻገር ይህንን ድንቅ ህዝብና ታላቅ አገር ደግሜ ማገልገል እንድችል እድል ስለሰጠኝ የ11ኛው ድርጅታዊ ጉባኤ ኢትዮጵያን እና ድንቅ ህዝቦቿን ማገልገል መታደል ስለሆነ በፍጹም ታማኝነት የተሰጠኝን ኃላፊነት የምወጣ መሆኑን ላረጋግጥላችሁ ወዳለሁ። በውይይታችን ካየናቸው አንኳር ጉዳዮች አንደኛው የሰላም ጉዳይ ነው። ሰላም በእጃችን በቤታችን በደጃችን ያለ የማንገዛው በስርዓት የማንጠብቀው ከሆነ ግን ዋጋ የሚያስከፍል በመሆኑ በመንግስት በኩል የሰላም ተቋም እንዳዲስ ለማደራጀትና በጠንካራ አመራሮች ትኩረት ሰጥተን ለመስራት በህዝብ በኩል በተለይም የሀገር ሽማግሌዎች፣ የጎሳ መሪዎች፣ ወጣቶች፣ ምሁራን፣ የሃይማኖት አባቶች በነጻ የተሰጠንን ሰላም የመጠበቁን ተግባር ከመንግስት ጋር ሆነው ኃላፊነታቸውን እንዲወጡ በዚሁ አጋጣሚ ጥሪን ማቅረብ እፈልጋለሁ። በኢትዮጵያ ላለፉት ጥቂት ወራት ማየት የጀመርነው የነጻነት የዲሞክራሲ አየር መልሶ እንዲበላሽ ከሚያደርጉ ጉዳዮች አንዱ የህግ የበላይነት አለመከበር ነው። ይሁንና ጉባኤተኛው በአንክሮ የተወያየበት ጉዳይ አሁንም የይቅርታና የፍቅር መርሃችን የማይቀየር ሆኖ ያንን ተላልፈው ህግ ጥሰው የሰው ህይወት ያጠፉ፣ የሰውን ደም ያፈሰሱ፣ ንብረት ያወደሙ፣ ከይቅርታ በላይ በደላቸው የገነነ ግለሰቦች ከየትኛውም ብሔር፣ ከየትኛውም ሃይማኖት፣ በየትኛውም ዕድሜ፣ በየትኛውም የሥልጣን ክልል ቢሆኑ እንኳ የሕግ የበላይነት መረጋገጥ እንዳለበት በጥብቅ መክሯል። ሁላችን የምንወዳት የምንሳሳላት ብዙዎች ህይወታቸውን የገበሩላት ኢትዮጵያ ህግን ማክበር በማይፈልጉ ግለሰቦች ሰላሟ እንዲደፈርስ የማንፈቅድ ኢትዮጵያውያን በሙሉ ከመንግስት ጎን በመሆን ከምንም በላይ ሰላማችንን በጋራ መጠበቅ ይኖርብናል። ጉባኤተኛው ባለፉት ዓመታት ስንሰራባቸው የነበሩ የተለያዩ ህጎች፣ አዋጆች፣ ደንቦች፣ መመሪያዎች የጀመርነውን መንገድ ለማስቀጠል የሚያስቸግሩ ከሆነ የፍትህ ተቋሞቻችን ከሚመለከታቸው ባለድርሻ አካላት ጋር በዝርዝር በመምከር ማሻሻያ የሚያስፈልጋቸውን ህጎች በማቅረብ እንዲያሻሽሉ ጉባኤተኛው አቅጣጫ አስቀምጧል። የዲሞክራሲ ምህዳር የማስፋት ትልማችንና ጅምራችን የይስሙላ ስላልሆነ የምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ ሌሎች ይህንን ተግባር ለማሳለጥ የተቋቋሙ ተቋማት
በአመራር እንዲጠናከሩ አሰራራቸው ዘመናዊ እንዲሆን መጪው ምርጫ በህዝብ በሚፎካከሩ ፓርቲዎች በሚታዘቡ ሌላ እህት ወንድም ሀገሮች ሁሉ የታመነ እንዲሆን መንግስት ያንበሳውን ድርሻ እንደሚጫወት ጉባኤተኛው በዝርዝር መክሮ አቅጣጫ አስቀምጧል። ምርጫ ዴሞክራሲያዊ ይሁን ስንል አሁን ያስተዳደረ ያለው ፓርቲ የህዝብ ይሁንታ አስካገኘ ድረስ ያ ይሁንታም በብዙሃን እስከታመነ ድረስ እንደሚቀጥለው ሁሉ ተፎካካሪ ፓርቲዎች አሁን ካላችሁበት የተበተነ ሁኔታ ሰብሰብ በማለት አማራጭ መሆን የሚያስችል ቁመና ይዛችሁ ማሸነፍ ብቻ ሳይሆን በመርጫው ድድሩ መሸነፍም እንዳለ በእኛም በእናንተም በኩል አስበን ጉዳዩ ማሸነፍ ሳይሆን ዴሞክራሲያዊ ምርጫን ኢትዮጵያ ውስጥ ማምጣት እንደሚገባን በሁላችንም ወገን ታምኖ በጋራ እንድንሰራ ጥሪ አቀርብላችኋለሁ። መላው የኢትዮጵያ ህዝብ ባለፉት የአራቱ ድርጊቶች ጉባኤ እንደታዘባችሁት አዳዲስ ምሁራን፣ ወጣቶች፣ ሴቶች ወደ ድርጅት አመራር ያመጣንበት ዋናው ምክንያት እስካሁን ኢትዮጵያን በማገልገል የነበሩን ድክመቶች ፈትሸን የተሻለ መንግስት ለመሆንና የህዝብን ጥያቄ ለመመለስ የሚያስችል ቁመና ለመፍጠር ስለሆነ ኢህአዴግ በቀላሉ በመርጫም ይሁን በልማት ጉዳዮች ተገዳድሮ የማይወድቅ ስለሆነ ኢህአዴግን መፎካከር የምንፈልግ ኃይሎች በዚያው ልክ በአዲስ ኃይል በአዲስ አስተሳሰብ በወጣቶች ባላረጀ የአመራር መንገድ ካልመጣችሁ በቀር ፉክክሩ ከባድ እንደሚሆን ከወዲሁ ልገልጽላችሁ ፈልጋለሁ። እኛ በአዲስ ጉልበት በአዲስ ብልሃት ስንመጣ በዚያ መንገድ ያልመጣችሁ ፓርቲዎች ኮዲዩ የሽንፈት ሽታ የሚሰማችሁ ከሆነ በእኛ በኩል ልምድ ለማካፈል ምክር ለመስጠት በስልጠና ለማገዝ እናንተን ለማጠናከርና አዲስ ኃይል ከእናንተም ወገን እንዲወጣ ፍላጎት ያለ መሆኑን ልንገልጽላችሁ እንፈልጋለን። የሚዲያ ተቋማት አሁን ኢትዮጵያ የሚያስፈልጋት ከሁሉም በላይ ሰላም፣ ዴሞክራሲ፣ ልማት፣ እኩልነት ስለሆነ የዚህኛው የዚያኛው ፓርቲ ሳትሉ እውነት እየገለጣችሁ መንገድ እያመላከታችሁ የኢትዮጵያ ሕዝብ የሚኮራባችሁ ሙያተኞች እንድትሆኑ በታላቅ ኃላፊነት እንድትሰሩ የመንግስትም ይሁን የግል ሚዲያ ተደብቀን የተለያየ መረጃ የምናስተላልፍ ሰዎች ኢትዮጵያዊ ባህልና ኢትዮጵያዊ ማንነትን ባልጣሰ መልኩ ስራችን እንድንከውን ከአደራ ጭምር ላሳስባችሁ ፈልጋለሁ። በሚቀጥሉት ሁለት ዓመታት ምርጫው እስኪካሄድ ኢህአዴጎች ከህዝባችን ጋር በመሆን ግብርናን ለማዘመን፣ ኢሪጌሽን ለማስፋፋት እንዲሁም በኢንቨስትመንት መስክ የኢትዮጵያን ባለሀብቶች በማጠናከር በተለየ መልኩ በመደገፍ ከውጭም አቅም ያላቸው ኢንቨስተሮችን በማምጣት ስራ አጥነትን ለመቀነስና የጀመርነውን ልማት ለማሳደግ በልዩ ትኩረት የምንሰራ መሆኑን ጉባኤው መክሮ አቅጣጫ አስቀምጧል። ኢትዮጵያ ቀድም እንዳያችሁት ተዝቆ የማያልቅ ባህል ያላት ታይቶ የማይጠገብ በርካታ ቅርስ ያላት ሀገር ስለሆነች ሌላው የትኩረት መስካችን ቱሪዝም ይሆናል። መላው አፍሪካውያን ከሚቀጥለው ወር ጀምሮ
ወደ ኢትዮጵያ ሲመጡ የቪዛ ስርዓቱን አቃለን በሚሊዮን የሚቆጠሩ አፍሪካውያን መተው ታሪካችን ባህላችን መልካም ድራችን ፍቅራችንን ሁሉ እንዲያዩ እንዲማሩ ከነሱም የሚያስተምሩት ካለ እንዲያስተምሩ በራችን ለመላው አፍሪካውያን ክፍት አድርገን ቱሪዝምን እናሳድግ ስለሆነ መላው ወጣቶችና ኢትዮጵያውያን ይህንን መልካም እድል ለመጠቀም ሰላምን መጠበቅ እንግዶችን መንከባከብ አገልግሎት ማሳለጥ ከሐዋሳ ከተማ ተመረን መላው ቱሪስት ደስ ብሎት ወጥቶ ደስ ብሎት እንዲመለስ ማድረግ ይኖርብናል። ሌላው ጉባኤው በዝርዝር የመከረው እና አቅጣጫ ያስቀመጠበት ከተሞቻችን ያደጉ ደህነትን የቀነሱ በህዝቦቻችን ላይ የኑሮ ጫና የማይመጡ እንዲሆኑ በተለይም የኢትዮጵያ የአፍሪካ መዲና የሆነችው አዲስ አበባ ሁነትም አዲስ አበባ እንድትሆን ከቆሻሻ አጽድተን ወጣቶች የሚዝናኑባቸውን ፓርኮች አስፋፍተን የሁሉም አፍሪካውያን መዲና እንድትሆን በልዩ ትኩረት የምንሰራ ስለሆነ የአዲስ አበባ ወጣቶች ባለፈው ወር እንዳሳያችሁት ከጎናችን በመሆን አዲስ አበባን አበባ እንድናስመስላትና የአፍሪካ መዲና እንድትሆን በጋራ እንድንሰራ አደራ ማለት እፈልጋለሁ። ኢህአዴግ ከሰሜን እስከ ምዕራብ ከምስራቅ እስከ ምዕራብ ከአራቱ ድርጅቶች በተጨማሪ ሌሎች አጋር ድርጅቶች ታክለውበት እነተኛ የኢትዮጵያ ድርጅት ሆኖ ሁሉም ኢትዮጵያውያን የሚሳተፉበትና የራሱን አንድነት የኢትዮጵያን አንድነት ለማስጠበቅ መሰረት ሆኖ እንዲሰራ የራሱን አንድነት የሚጠብቅ የኢትዮጵያን አንድነት የሚጠብቅ የኢትዮጵያን ህዝቦች አክብሮ ዝቅ ብሎ ለብነት ተጠይፎ የሚያገለግል መሆኑን ቃል ይገባላችኋል። ብልሹ አሰራር መጥፎ አሰራር ከባህላችን የሚቃረንና ህዝባችን የሚያስከፋ ስለሆነ እያንዳንዱ መስሪያ ቤት በሚከፈለው ልክ ሳይሆን ከሚከፈለው በላይ የኢትዮጵያን ህዝብ ፍቅር ያሰበ ማገልገል እንዲችል ልዩ ክትትልና ቁጥጥር በማድረግ ከህዝባችን ጋር ሆነን ዘመናዊ አሰራርና እርካታ አምጪ አገልግሎቶችን እንደምናመጣ ከወዲሁ ልገልጽላችሁ ወዳለሁ። በመጨረሻም ኢትዮጵያ እንደ ትልቅነቷ በርካታ ቋንቋ ባህል ሃይማኖት ያዘች ታላቅ ሀገር በመሆኗ እቺን ሀገር ማገልገል ቀላል ተግባር እንዳልሆነ ሁላችሁም ትገነዘባላችሁ። ዛሬም እንደትናንቱ የኢትዮጵያ እናቶች ለሰላም ለልማት ለብልጽግና ባብሮ ለማድረግ በጸሎት እንዳትዘነጉን አደራ ማለት እፈልጋለሁ። ወጣቶች የነጋገር ተረካቢዎች ድንጋይ ሳይሆን መጥረጊያ ይዛችሁ ጦር ሳይሆን እጃችሁን ከፍታችሁ በማቀፍ ወደ ሥራ በመግባት ለሕዝባችሁ ክብር ለሀገራችሁ ኩራት እንድትሆኑ ተስፋ የሚጣልባችሁ ዜጎች እንድትሆኑ ፋኖች ዘርማዎች ቄሮች ብቻ ሳትሆኑ በሌሎች ስም የምትጠሩ ወጣቶች እንደ ኢትዮጵያ በአንድ ስም የምትጠሩና ህብረታችሁም ሀገራዊ እንዲሆን የምትቧደኑት ለመተጋገዝ እንጂ ለመገዳደል እንዳይሆን ለመደጋገፍ እንጂ ለመገፋፋት እንዳይሆን ለመስጠት እንጂ ለመቀማት እንዳይሆን በዚህ ታላቅ አገር ሁሉንም ቋንቋ ሁሉንም ባህል ሁሉንም ሃይማኖት ሳንጥል በጋራ መበልጸግና መሻገር እንድንችል ወጣቶች ታላቅ ኃላፊነት አለባችሁና በዩኒቨርሲቲ በሃይስኩል በስራ ገበታ ያላችሁ ሁሉ በየዕለቱ ስራችሁን በኃላፊነት በመስራት እቺን ድንቅ አገር ታላቅ የማድረግ ኃላፊነታችሁን ትወጡ በታላቅ ትህትና እለምናለሁ። የኢትዮጵያ ምሁራን አርቲስቶች የሃይማኖት አባቶች
ሴቶች ታዳጊዎች ኢትዮጵያ ለሁላችን ስለምትበቃ ሁላችን በተሳተፍንበት ዘርፍ የሚጠበቅብንን በማድረግ ከመላው አፍሪካ ጋር እጅና እጅ ሆነን በመተሳሰር ለማደግ በጋራ እንድንነሳ ዛሬ በዚህ ድንቅ ሁኔታ እኛን ያከበራችሁ የአዋሳ ከተማና አካባቢዋ ሕዝቦች ስትመለሱ አንድም ኮሽታ ሳይሰማ በፍቅር በዘፈን በማስታረቅ በማቀፍ ወደ ቤታችሁ እንድትመለሱና ይህ ደስታ እንዲበላሽ ላይፈልጉ ግለሰቦችና ቡድኖች ሲሳይ እንዳትሆኑ ከታላቅ ትህትና ጋር ላሳስባችሁ ፈልጋለሁ። ሰላም ለኢትዮጵያ፣ አንድነት ለኢትዮጵያ፣ አብሮነት ለኢትዮጵያ፣ ብልጽግና ለኢትዮጵያ፣ እውነተኛ ዲሞክራሲ ለኢትዮጵያ፣ አብሮ ለማደግ የሚበጀው መደመር ለኢትዮጵያ እንዲሆን ይያል። ስላደረጋችሁልን ሁሉ እግዚአብሔር ያክብራችሁ። እጅግ አድርጌ ማመሰግን ሆነን ልገልጽላችሁ ወዳለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክ። አመሰግናለሁ።